እኛ ደረጃ መታወቅ አለ። የአዛን ጥሪ የሚደረገው ቅዳሴና አዛን ከጠቆረው ሰማይ ጽልመት ከነገሰው በእኩለ ሌሊት ድንገት መባነነው ብቻ ንቅት አድርጎ ከሩቅ የሚሰማኝ ሁለት ድምፀት አለ ሀገሬን የሚያስመኝ ምን ሰምቼ ይሆን ሌሊት በጨረቃ ቅዠት ነው ወይስ ህልም ድንገት የሚያነቃ ብዬ እጠይቃለሁ መልስ እጠብቃለሁ ቅዳሴ ኪዳኑ ከመስኪድ አዛኑ ለሰው ልጆች ምረጥ ባንድ እየወገኑ ጸጥ ካለው ምድር ወደ እኔ ይመጣል ድምፁ ኃይል አለው ብርሃን ይሰጣል ብቻ ከጠቆረው ሰው ካሸለበበት ድንገት የሚያነቃ ይመጣል አንድ እውነት ያ እውነት ምንድን ነው ወደ እኔ የመጣ እኔ እያሸለብኩኝ እርሱን ቅልፉን ያጣ ብዬ ጠይቃለሁ መልስ ጠብቃለሁ ግን ለሰው ልጆች መዳን ሻማን የሚያስንቁ ደክሜ ብተኛም ድካም የማያውቁ እልፍ ካህን አሉ ስለ እኔ የነቁ እልፍ ሼኮች አሉ ስለ እኔ የበቁ እና አጅና የኔታ ሀገርን ሲያቀኑ እንዴት ተዘነጋን እንዴት ተሰለቸን ቅዳሴና አዛኑ ተዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንዴ የኢትዮጵያ ነሆኑ አንቺን በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ